የማሳያችሁ እዚህ ጋር ቀለል ያለ የቁርስ አሰራር ነው ለልጆች ይበልጥ ለትልቅ ለአዋቂም ይሆናል መጀመሪያ ግን ምግብ ከመሰራቱ በፊት እጅ ንጹህ መሆንና የእጅ ንጽህና ያስፈልጋል አሁን እዚህ ጋር የሚያስፈልጉኝ ግብአቶች ነው ማሳያችሁ ኖርማል ሽንኩርት ያበሻ ሽንኩርት ቲማቲም የተከተፈ ቃሪያ ድንች ነጭ ሽንኩርት ጨው ድንብላል ቅጠል እኔ የምፈልገው ድንብላል ቅጠል በቴስቱ ትንሽ የርቀት ጣዕም እንዲሰጥ ነው እሱ ስለምወደው ነው እናንተ የፈለጋችሁት መጠቀም ትችላላችሁ ለቂጣው ፍርኖ ዱቄት አዘጋጅቻለሁ ውሃ ዘይት አዘጋጅቻለሁ አሁን እነዚህ እየሰራን እናያለን ማለት ነው እንዴት እንደምናደርጋቸው እየሰራን እናያለን ማለት ነው እናንተ የፈለጋችሁት መጠቀም ትችላላችሁ በኢኮኖሚ በምንም ቀለል ያለ ነው ቤት ለልጆቼ የምሰራው ነው እዚህ ደግሞ ወደ ስራው ቂጣው ለማውጣት ትንሽ ዘይት ለስለስ እንዲያደርገው አደርጋለሁ ፓውደር ትንሽ ለስለስ እንዲል አደርጋለሁ ጨው እንደ ፍላጎት ዱቄቱ ነፍቶ ተጣርቶ በወንፊት ተነፍቶ ተዘጋጅቶ የተቀመጠ ነው እንደ መጠናችሁ እኔ ራሴ እንደ ፍላጎቴ እንደሚበቃኝ ነው የምሰራው የሚበቃኝን ያህል መጥበሻው ላይ ስጋግር የሚበቃኝን ያህል ቅጥነት ከርማለሁ እኔ ራሴ ቤቴ በመሰራው ፈለገ በእጁ ማፍካት ይችላል እኔ ግን በእጄ በማንኪያ ነው የፈለኩት ያሁን ቂጣውን መጋገረው ነው ማዘጋጀው ያለው ሊጥ የቂጣው ነው እንደምፈልገው ነው ማላለው መጥበሻው ላይ እንደሚሄድልኝ ጨው ውሃ ትንሽ ቤኪንግ ፓውደርና ትንሽ ዘይት ጠብ አደርግበታለሁ ቂጣው ለስለስ እንዲልልኝ የሆነ ደረቅ እንዳይል መጥበሻው ላይ ሄድልኛል ብዬ እንዳልኩት መጥበሻው ላይ ሄድልኛል ብዬ እንዳልኩት ነው እንደዚህ ሄድልኛል ድስቴ ላይ ዘይት አደርጋለሁ ትንሽ ዘይት አላበዛም ሽንኩርቴን ጨምራለሁ ዘይት አልበዛም እዚህ ላይ ሽንኩርቷ ብራውን እስክትሆን ድረስ ጠብሳታለሁ ቀላ እስክትል ድረስ ሽንኩርቷ ትጠበሳለች ከዛ ነጭ ሽንኩርት እንፈልገው ያንተን ነጭ ሽንኩርት እንጨምራለን እንፈልገው ነጭ ሽንኩርት
አጥሚት ቀላ ድረስ ሽንኩርቷና ነጭ ሽንኩርቷ ዘይቷን አንድ ላይ ቀላ እስኪል ድረስ እናቁላላታለን። ከዛ ድንቹ በፈለጉት ሳይዝ መክተፍ ይቻላል። እኔ ግን በስስና በስላይስ ነው ያደረኩት። በክቡ ገንፈል አድርጌዋለሁ ብዙ እዚህ ላይ እንዳይቆይብኝ፣ ገና ከቂጣውም ላይ አብሮ ስለሚበስል እንዳይቆይብኝ ገንፈል አድርጌዋለሁ። አሁን ይሄንን ከዘይቱና ከነጭ ሽንኩርቱ ጋር አብሬ አፍላለሁ። ከነጭ ሽንኩርቱና ከቀይ ሽንኩርቱ ጋር የገንፈል ያለውን ድንች ትንሽ ጠበስ አደርገዋለሁ። አሁን እዚህ ላይ ካስፈለገ ግዴታ ድንች ብቻ መሆን የለበትም። ጥቅል ጎመን ገንፈል ተደርጎ ጥቅል ጎመን፣ ቆስጣ፣ ቤት ያላችሁ ነው። እንደዚህ ገንፈል አድርጎ አብሮ እንደዚህ ጠበስ ነጭ ሽንኩርት፣ ቀይ ሽንኩርት አድርጎ ዘይት ላይ ከተጠበሰ ያ የገነፈለውን ጨምሮ ይሰማዋል። ጠበስ ሲደረግ የሚያስፈልገንን ለራሳችን ጨው፣ ቂጣውን ላይ ጨው አለው የሚፈልገውን የጨው መጠን እንጠቀማለን። እዚህ ላይ ምንም አይነት ቅመም የፈለገ ሰው ፈልገውን ቅመም መጠቀም ይችላል። ፈለጋችሁ ያላችሁ ቤት መጠቀም ይችላል። የግራውን ነጭ ሽንኩርት፣ ቀይ ሽንኩርትና የገነፈለ እንድንል እኔ ብራውን እኔ ቀላቂ ይጠበቃል። ላይ ማጣፈጫ የፈለጋችሁትን ነገር መጠቀም ትችላላችሁ። ከኖሩ አትክልቱን ለማጣፈጥ አንቺ በዚህ መልኩ በቃል በስላለች ብራውን ሆናለች። አሁን ቂጣውን ነው የምጋግረው። ያቦካነው ሊጥ አለ አይደለ? ለቂጣ እሱን እንጋግራለን ማለት ነው። እዚህ ቂጣ እንጋግራለን። ጋገርና ቂጣ ደግሞ ከበሰለሽ በኋላ ደግሞ እናያታለን። አሁን ቂጣው በአንድ በኩል ነው የበሰለው፣ በአንድ በኩል በስሏል። በአንድ በኩል በስሏል። አሁን በአንድ በኩል በስሏል። በቃ አንድ በኩል ላይ አልበሰለም። ይሄን ሳይበስል እናወጣዋለን። በኋላ ሁለተኛውን ቂጣ ደግሞ እንጋግራለን። እንደዛ ሁለተኛውን ቂጣ በአንድ በኩል ብቻ ይጋገራል። በአንድ በኩል እስኪበስል እንጠብቃለን። ከዛ በአንድ በኩል ደግሞ ከበሰለ በኋላ ማለት ነው ይብሰላል። አሁንም እዚህ ጋር ቂጣው በአንድ በኩል በስሏል፣ በአንድ በኩል አይደል፣ በአንድ በኩል በስሏል። በቃ ስለዚህ አሁን በአንድ በኩል በቂ ነው፣ ይወጣል። እንቁላል እንዘጋለን። ትንሽ ጨው እዛ ድንቹ ላይ አድርገናል። ቂጣውም ላይ ስላደረግን ጨው ትንሽ እናደርጋለን።
ከዛ ትንሽ ድንብላል ቅጠል የተፈጨ ደቆ የተከተፈ ቃሪያ፣ ቲማቲም የሚፈለገው ያህልና የቅድም የሰራነውን የጠበስነውን ድንች እናደርግና አንድ ላይ በብራውን የጠበስነውን ድንች አብረን እንደዚህ እንከትና አሁን ይሄንን አንድ ላይ እንቀላቅለዋለን ማለት ነው። እንደናንተ እንደ መጠናችሁ እንደ ፍላጎታችሁ እኔ እንደራሴ መጠን ነው አሁን ይሄን የምሰራ ያለው። አሁን ይሄን አንድ ላይ ቀላቅለዋለሁ ማለት ነው። ከእንቁላሉ ጋር ድንብላል ቅጠል ቃሪያ አድርጌ እንቀላቅለዋለሁ። ድንቹ ገንፍሏል። ቲማቲም እና ቃሪያ ብዙ መብሰል ስለማይገባው ነው። ድንቹ ግን ገንፍሏል። ከሽንኩርት ጋር ተጠብሷል። ሽንኩርት እዛ ላይ አብሬ ስለጠበስኩ እዚህ ላይ ቃሪያና ቲማቲም ነው የተጠቀምኩት። አሁን በአልበሰለው በኩል ቂጣውን እንዲበስል እንዲንገለብጠዋለን። ከዛ እዚህ ጋር ያዘጋጀነው ድንች ቲማቲም ምናምን እዚህ ጋር በእንቁላል ያዘጋጀነው እናደርገዋለን። እዚህ ላይ ኃይሉን ቀነስ አድርገን ነው እንቁላሉ እንዲበስል የምናደርገው። አሁን እነዚህ እዚህ አድርገን እንቁላል ይሄን አድርገን ቃሪያ አድርገን ለልጆቹም ይሆናል። ቃሪያው ቴስቱ ብዙም አያቃጥልም። ትንሹ ነው እንደ መጠኑ ነው የሚደረገው። ድንቹ በስላይስ ነው እዚህ ደረግና ኃይሉ ተቀንሶ ይሄ ይደረጋል። ለቅድምም እንደዛው በአንድ በኩል ያበሰልነው ቂጣ አለ። እዚህ አድርገን በበሰለው በኩል ነው እናገናኘው። የበሰለና የበሰለው አድርገን ይሄን እናበስላለን። እናየዋለን ደግሞ ቀጥለን ይሄኛውን ከበሰለ በኋላ እንጠብቃለን። በስሏል ማለት ነው። ብራውን ሆኗል፣ በስሏል። በስሏል። ቂጣው እናወጣዋለን። አሁን እስካሁን ድረስ ያየነው ቁርስ ይሄን ይመስላል። ተሰርቶ ወጥቷል። ስሩና ቅመሱት። እንደምትወዱት እርግጠኛ ነኝ። ይጣፍጣል። ስለተከታተላችሁኝ አመሰግናለሁ። ሼር፣ ላይክ እና ሰብስክራይብ ማድረግ ኮሜንት አትርሱ።